وتفتنا امتي من امسايين مكانك في وسطيان لو كانت يا زين جميل ما قبلنا وجبوا فرها الصح عند صنع عند صنع عند صنع صلاة من شنات من شنات ايت شنات عندي كوميستي انديت نش ميمي من شنات اهتينا ناي طلب ليش ودازي استي يا زاك كفر الصوت اوتين يا زاچو اني يبزو سوج قادر سفتا يا يونا امين ارا نغيري اي بلاشم امين ارا مرقوچو يملسال امين ودلك كفر وسي عندك አግኝክ ብዬ ነው የመጣሁት ህይወት ብራን ገስታውስ ነኝ እየጸለሽ ነው አዎ ግን በቃ ጌታ መርቶኝ ነው የመጣሁት ወደዚህ አሁን አመጣሽ ነው ለብሎኛው ባለቤትሽ ነው ሀ አዎ ግን ከሱ በፊት አንድ ነገር ምለዋለ ቆይ ቆይ እኔ በሱና ባንቺ የማየው ነው አንድ ጉዳዮች አሉ ዝም ብዬ ልጸልይልሽ እሙሽን ተከታሽ እሙሻው ምንሽ ናት ያ ጎቴ ልጅ ናት ከሱ ነው እስቲ ወደዚህ አንደስ እልልታ ጭብጨባ ለጌታ ሰይ ተለማይ ጌታ እያበራ በሳት በደመና እያበራ ክፉ በሆኑብኝ ቀኖች በርታ ደስታን አጠገበኝ ቸሩ ጌታ ተለማይን ጌታ እያበራ በሳት በደመና እያበራ ክፉ በሆኑብኝ ቀኖች በርታ ደስታን አጠገበኝ ቸሩ ጌታ ሃሌሉያ እጃችሁ ከፈርኩ ሌላ ጊዜ ወደዚህ ጉባኤ የመጣችሁ ጸልያችሁ ነው ከፈርኩ ጆቻችሁ እስቲ አንሷለ ኢየሱስ ይበልሲ ኢየሱስ እንደገመስቲ ኢየሱስ አሁን እንደገመስቲ ኢየሱስ ባለቤትን ሐክሞች በህክምና ምስተክ ምክንያት ድጋ አንድ ቁምስቲ ቁማ አንተ ባለቤት አንኛ ድጋሜ ልጅ ልጅ ከመአትወልድ ቀጥሎ ከዚህ በኋላ መፈወስ ከመአትችል መጥፎ በሽታው ውስጥ የከተቱ የህክምና ችግር ነው ማየው
አሁን በጣም ታማለች ተጎርታለች ትክክል አሁን እሷን በጠብቀው ሞት ነው የምጠብቀው አቅም አታለች ወነት ነው ደክማ ነው ማየው ተጎርታ ነው ማየው ወነት ነው ለሷ ብዬ ነው ና ተለብለ ወርዚ يكمنا مستك ما تولد بسنيا ونا موتو متبك አሁን እንደና መጥተናል ሁለት ጉዳይ ሲማይ አሜን አንደኛ አንተ ከዚህ ተነስተ ወደ ቤት እስከ ምትደርስ አሃ ከዚህ ተነስተ አንተ በሳትደርስ ትፈወሳለች አሜን ሁለተኛ አራት ልጅ ትወልዳለች አሜን ሶስተኛ ነገር እሱ ልጅ ይገፋል እግዚአብሔር ሆይ በርሲ ከዚህ በኋላ ላንተ ብቻ አሁን ሱፍ ለብሰ ከረባት አርገ በጣም ጀግና ሶት መስላለክ እኔ ሳይክ የማይሆን ስራ በማይመጥን ቦታ ቁጭ ብለ ተገገል ከሰል እየቆፈር ከሰል እነት ነው ከሰል ነው የምትቆፍረው አንተ ነብይ ነህ የምትሆነው እልልታ ጨብጨባ አንድ ሰው ለኢየሱስ እልልታ ብሮና ብሮና አጋዳ ሱጋና አጋፈካ የባለ ወይዛና ወግታ ብሮና ብሮና አጋዳ ሱጋና Hallelujah. ንጸልይላችሁ እሴጃችሁን ከፍ አድርገው በጌታ በኢየሱስን ከመይመጥናችሁ ከየተኛው ስራ ዛሬ አወጣው አሜን ወደ ዋና ቦታ አሻገርኩ አሜን ቤታችሁ ሙሉ ይሆናል አሜን አረ ነገር ይቀየራል አሜን እሴጅና ወዛወዝና በማይመጥነኝ ቦታ አልቀመጥም በማይመጥነኝ ቦታ የማይመጥነኝ ስራ አልሰራም የማይመጥነኝ ስራ የቦታ ለውጥ ይሆንልኛል የቦታ ለውጥ ያድራሻ ለውጥ ይሆንልኛል ያድራሻ ለውጥ ከዛሬ ማታ ይሆንላችኋል አሜን አረ ነገር አይበላሽም አሜን አረ ምርኮ ይመለሳል አሜን አረ ታሪክ ይቀየራል አሜን ህክምና የሰው ጉዳይ ብቻ አይደለም ለዚህ ልጅ እጅ አበላሽ አይደለም እጁ አይሰራም አይደለም ከዛሬ ማታ ጀምሮ ማስተዋሉ መለስኩ አሜን እጆቹ መለስኩ አሜን ታሪክ ተቀየረ ሁሉ ሰላም ሆኗል አሜን አሁን ወጣ ቼክ አድርግ አንድ ጉዳይ ችግር ካለ አሜን እልልታ ጨብጨባ ለናዝሬቱ ኢየሱስ ከዚህ በኋላ በሰ በያረፈ መሸራለም ማብቃት ለቁም ነገር ሰንፓርበ ፎያለ ወዳን ተስፋ ሃሌሉያ የምስራች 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 ጌታ ካንቺ ጋር ነው አሜን አባት ምን ነው አባቴ በድንገት ነው ሞተው የሞተው አዎ እኔ እኮ አባትሽና አንቺ አንደ ማያችሁ መጥፎ ጉዳይ ውስጥ ደርሰሽ ነው ማየው አንቺ ዛሬ ጉባኤ መጣሽ እንጂ ከዚህ በኋላ እስከ ማትመጪ ድረስ ያን ብቻ አይደለ ደሞ ሲያን የሞት አባጅ አዝጋተውልሽ ማየው በጣም ነው የሚያመኝ በጣም የሚያመሽ በጣም ይገርመኝ እንግሊሽ አባትሽ ብርሃኑ ነው አዎ ብርሃኑ አንቺ ተስፋ ነሽ ነሽ እና አንቺ አትሞች እልልታ ጨብጨባ ለናዝሬቱ ኢየሱስ እንዴት ነህ እንዴ? ምን ይሻንሱ? ለብቻን እንዴት ነህ አንተ? የት ነው ቤት ያንተ? አዋሳ። አንተ አዋሳ ነህ? በጌታ ቤት ብዙ አልቆየም እንዴ? ቆየ። አለሙ። ማነው ስሜ? አለሙ ነኝ። ሂድ ዘመጣው እስቲ። ቤትሽ የት ነው? እህ? አዋሳ ነሽ? ሽብሩን ታውቂያለሽ? አዎ። ምን ይሽ ነው? የቢሮ ስታፌ ነው። እህ? ስታፍ ነን አንድ ስታፍ ነን። አንድ ስታፍ አዎ የሱን ያንቺ እሸውጭ እንዘጋ በጣም ይገርመኝ እንግሊዝ ስለ እውነት ነው የምልሽ ባለቤትሽን ሊገሉ የሚፈልግ ሰዎች አሉ በጣም ይገርመኝ እንግሊዝ ከተማ ላይ ቤት የሚያፈ ከተማ ላይ ቤት የሚያፈርሱ ሰዎች አሉ
የሱ እጅ ሳይነ የሱ እጅ አለ ብሎ ቤተን ያፈረሰ እሱ ነው ብሎ ኮአላብ ሁሉ ተቆማ ተደርጎ አላስፈላጊ መረጃ ሰምቶ ከዚ በኋላ ህይወት ይቅርብን ብሎ እሱን ቀን ማታ መከተ ሰዎች አሉ። በዚህ ስራ ላይ ግን እሱ የለም ኪ ሰዎች ተቆማ አድርጓል። አው ሰፈር ውስጥ የሆነ መንገድ የሚከፈት አለ እኔ የማውደል እንግሊሽ መጥፎ ጉደን ማየው አሁን ገና እኔ አሁን ነው ማይሽ ባይኔ ኪ የማውደል እንግሊሽ ዛሬ ባይጸልይ ናይ እዚህ ጋር ስቲያነ ወልካ ጸብጸባ ለናዝረት ነው ኢየሱስ ሃሌሉያ ይያው እኔ ሰው ነው ማያት ግን ባሏ ይሄው በጌታ ፍት ሲገደላየው የከተማ ልማት ነው መሰለው ይሄ ነው መሰለው ከተማ ልማት መሰለው አዎ አለ ጌታ አዋጁን አፍርሻለሁ አለ አይሞትም አለ እስኪ ጃቹ ከፈሩ ሲያንዴ ባልሽ አይሞትም አሜን ልጆች አይሞቱም አሜን እስኪ በእኛ ቤት ሞት አይሆንም በሰ በእኛ ቤት ሞት አይሆንም አረ በጌታ እስኪ በእኛ ቤት ሞት አይሆንም በሰ በእኛ ቤት ሞት አይሆንም ባለቤት ያማታ እንዴ ያማታ በደም ያማታል ያማታል በደም ያማታል ያማታል ኤልፊነሽ ማናት መንግስቱ ባለቤት ማናት ስሙ እሷ ኤልፊነሽ ያማታል ያማታል አዋጅ አፈረስኩና እልካጆት ለጌታ እሱ እስቲ ግን አውዛውዝና ምርኮ ይመለሳል ታሪክ ይቀየራል ታሪክ ይቀየራል እስቲ በደላ አይሰራም በሰንደ እስቲ በእኛ ቤት አይሰራም በሰንደ በእኛ ቤት አይሰራም ሰይጣን በእናንተ ላይ ያሰበው የተኛው የሞት አዋጅ ዛሬ ማታ ይሻራል አሜን አረ አዋጁ ይሻራል ይሻራል አረ ነገሩ ይገለበጣል አሜን አረ ክፋት ሁሉ ይነሳል አሜን እስቲ ከዛሬ በኋላ አይበላሽም በሰንደ ዛሬ በኋላ አይፈላሽ እስቲ አይበላሽም በሰንደ አይፈላሽ እንዴት ነሽ ምንሽ ናችሁ ልጆችሽ ናቸው አንዴ ቆም እስቲ እኔ የማየው ነገር አለ ጋንቺ እናት ነሻ ዛሬ የኔ እግዚአብሔር ያሳርፍሻል አሜን ዘርግጅሽን አረ ለሁላችሁ ልጸልይላችሁ አይናችሁ በማይ ቦታ ላይ ነገሮቻችሁ ልጆቻችሁን ትዳራችሁ ሊያበላሽ የመጣ የተኛ ጉዳይ ዛሬ ማታ ይታሰራል አሜን አረ ትዳራችሁ አይበላሽም አሜን አረ ልጆቻችሁ አይበላሽም አሜን አረ ምርኮ ሙሉ ይመለሳል ይመለሳል እሺ ነገር አይበላሽም ነገር አይበላሽም ያው ልጅ አንቺ ማለት ከሐዘን ወደ ሐዘን ሁሌ ሐዘን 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 ሁሌ ለቅሶ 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 በተለይ ከልጆችሽ በኩል የመጣ ጦስ ሰላም አተሻለ እረፍት የለም አንቺ ጌታን ትወጃለሽ ለጌታ ሞት ትፈልጊያለሽ ሁሌ ግን ሰላምሽ ይሰረቃል አለኝ ጌታ ከዛሬ ጀምሮ አይምሮቹ ይቀየራል አሜን ማስተዋቱ ይቀየራል አሜን የሁሉ ደስታ ታያለሽ አሜን አንድ ሰው ኢየሱስ አይልም ኢየሱስ እሺ እጆቻችን አወዛወዝና ምርኮ ይመለሳል ምርኮ ይመለሳል ታሪክ ይቀየራል ጌታ በትሻንቺ አማሳነሽ አማሳ ንጋት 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 ሆነሽ ንጋት ሆነሽ ናይስ እንዴት ነሽ እግዚአብሔር ይመስገን ገና ዛሬ መጣሽ ነው እዚህ ቤት አይመጣል በፊትም መጣለሁ ዛሬ ግን ዋና ግዜሽ ነው አሜን እስቲ ከዛሬ በኋላ በስቲ ከዛሬ በኋላ ነገር ይቀየራል ነገር ይቀየራል እስቲ እንዲያርግና ሽባ አልሆንም ሽባ አልሆንም ድገም እስቲ ሽባ አልሆንም እኔ ዛሬ ባልጸልይ ከሁለት ወር በኋላ ድጋሜ ላትነሽ ነው ሽባ የምትሆኚው አው ለስድስት ወር ቀጠሮ አለኝ እህ ለስድስት ወር ቀጠሮ አለኝ ኮላሊት ቀጠሮ አለ ኮላሊት ሁለተኛ ኦፕራሲዮን ለማድረግ መጀመሪያ ተደርጊያለሁ ጠጠር ተብሎ ኮላሊት ጠጠር ያንቺ ወደ ከዛ ያለፈ አቆ ሰይጣን ሙሉ በሙሉ አንቺ ሽባር ጎል ያስቀምስ ከኮላሊት ያለፈ አንቺ ወገብ እዚህ አያምሽም ዲስኩ ያማል በሙሉ ነው እዚህ በጣም ያምሻል ትመሰክሪያለሽ አዎ መሰክራለሁ አንቺ እኮ አገልጋይ ነሽ አሜን ታገለግያለሽ አሜን እሺ እኔ በስቲ እኔ አገለግላለሁ እንጂ አገለግላለሁ እንጂ አልሞትም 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 በስቲ አልሞትም አልሞትም በስቲ አልሞትም ያውልሽ ከጨለማ ከጨለማ ቦታ የጌታ ነው አንቺ ሲያውጣሽ ነው ማየው አሜን ኢየሩሳሌም አዎ ናይ ቶሎ ብለሽ ለጌታ ክብር ለልታ እሺ ኢየሱስ የዘላለም ነው ኢየሱስ ሃሌሉያ ናቆም እስቲ እስቲ እንዲበል እግዚአብሔር ሆይ በልሲ ከዚህ በኋላ ነገሬ ስለሚቀየር እንኳን ደስ አለሽ ብላት እስቲ እንኳን ደስ አለሽ
ከሷ ጋር ምን ጉዳይ አላችሁ? ባለቤቴን እንዴት ነህ? እንደ ትውጭ ነህ? አቤት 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 ክብር ለልታ። ሲቆም በዚህ ፎቶ ላይ ቆም ይቆይ ምገርም ነው አይገደ ቆረሽ ማይደለ ለክ እንደዚህ ማለት ነው አለ ጌታ ወንድ ማሽን ወደ እጅሽ አሜን ወደ ቤትሽ አሜን ይመልሳለሁ አሜን ይመልሳለሁ አሜን ይመልሳለሁ ጎንበስ በእና ነካ እንዴ ነካ ነካ አድርግ ወንድሜ ወንድሜ ለትምርት ወጥ ለትምርት ወጥ ግቢ ገባው ብለ ግቢ ገባው ብለ ሸውደ በሌላ ውስጥ በሌላ ገብታል ገብታ ዛሬ ጌታ እንዲላል ዛሬ ጌታ ልጄ ጫላ ወንድሜ ጫላ ለጌታ ሲያንስ ገና ደስ ያለ የገረመ ሊንገሪሽ እልጭ ሙሉ በሙሉ ወደ ጌታን ተመለሶ አይዞሽ ወደ ጌታን ተመለሶ ትምርቱ ይገጥላል ገና እስከ ፒኤችዲ ይማራል ዛሬ ለብዙዎቻችሁ የምስራች አንድ ሁለት ሶስት አንዴ ቆምስቲ የት ነው ቤትሽ እዚህ አማሳነሽ እዚህ አማሳነሽ እግዚአብሔር ሆይ በስቲ እግዚአብሔር ሆይ እባክህ እባክህ እልጅሽ ነው አዎ ስሙ ቴዲ ነው አዎ እና ይተለው ብለሽ እስቲ እልልታ ጨብጨባ ለናዝረት ሁሉ ኢየሱስ ሰይ ናይስ ያንደ ና ያንደ እስቲ ዛሬን ኮመጣሽ እስቲ እግዚአብሔር ሆይ በስቲ እሺ መጥፎ ዜና አልሰማም በይ መጥፎ ዜና አልሰማም መጥፎ ዜና አልሰማም በዚህ መጥፎ ዜና አልሰማም እኔ በጣም የገረመኝ ነገራቸው ዛሬ እዚህ መጣችሁ ሁላችሁ የምስራች አሜን ከፋርግስ ጅን አሜን በተለይ ወደዛ ማዶ ያላችሁ እንኳን ደስ አላችሁ አሜን ጉዳችሁ ሁሉ ይመለሳል አሜን ታሪካችሁ ይቀየራል አሜን እንኳን ደስ አላችሁ አሜን ዛሬ ምርኮ ይመለሳል አሜን እሺ እንዴ በዚህ የሞት ዜና አልሰማም በዚህ ዲጋ ምስቲ የሞት ዜማ አልሰማም ሰላም በስቲ ቹቹ ቹቹ ለጌታ ክብር እልልታ እልልታ ጭብጨባ ለጌታ ይየርማ ከሳውቱ ማንጆሩ ኦፍቲና ኮፍቴ ነገርካሩ ኦፍቲና ናት ሙርተስኔ ቢያ ኡርማን ከሳቱ ማንጆሮ ኦፍቲና ካፍ ደፈት ነገርካሩ ያጀቆ አንደቆ ምስቴ ናዘጋ አንተ ይዝ ነው በቲ አንተ ቡሎራ ሞኝነት ሆኖ አይደለም ፍቅሩን እግዚአብሔር ሆይ በሰ እግዚአብሔር ሆይ ከዛሬ ጀምሮ ተወሰናለህ? አዎ ወሰናለሁ። በኋላ ነገር ያለው እነቴን ነው። ና አንተ በህይወት የምትናፈው ቀን እየቀን እኮ ነው። ወነት ና ዝጋ ሲባ ሃሌሉያ እልልታ ጭብጨባ ሞኝነት ሆኖ አይደለም ፍቅሩን ቀምሽ ናሲለኝ የተከተልኩት ነፍሴ ተማርካ ሀቢባን ያላዩትው ቀን ለኔ ተገልጦ ነው። ሲበለግ እንዲያርግስ በደም እርገጥስ። እሺ እርገጥ እንጂ በደም እርገጥ። ኢየሱስ መረገጥኩት ይሁን እንዲያርግስ። ከዚህ በኋላ መስይ ከዚህ በኋላ አልያዝም አልያዝም። እኔ ብቻ አይደለሁም እኔ ብቻ አይደለሁም ሙሉ ሙሉ የክዳኔ ቤተሰቦች የክዳኔ ቤተሰቦች ይዤ ወጣለሁ ይዤ ወጣለሁ። አባሳዎች አባሳዎች ስሙኝ ስሙኝ። ነቢ ፍቅር ተብረክ ሃሌሉያ ለጌታ ክብር ያምጣልን። አቤት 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 ስንተኛ ልጅ ነው? ሁለተኛ ልጅ ነው።
ጌታ ይወዳል። አሁን ዛሬ ባልጸል በጌታ ተነ መናገረው እጽ እንሱም ይጣፋ እሷን ተጣፋለች ያው በጌታ ፊት ኪዳነ ቤት ብሎ እንዳሳየኝ ፍቅሬ ብሎ እንዳሳየኝ አሜን እኔ ነኝ እኮ ቤቲ አይዞሽ ቤቲ ማሚ ታገለሽ እሄ ህፃኑ እሷ ኤከፊታችን ያለው አድሱ ወር ላንተ መጥፎ ነው የሚሆነው ይሄኛው ወር ያለቀ አይደለ ኤከፊት ያለው ወር የሐዘን ወር ነው የሚሆነው ከሶስት ሰከንድ በኋላ አሁን ብትሄዱ የሚሰሙም ዜና መልካም ትሰማላችሁ አሜን ከቀን በኋላ አይደለ ከአንደቃ በኋላ ሌላ ዘና ከሰማችሁ ነው ከሶስት ሰከንድ በኋላ አንድ ሁለት ሶስት ሰላም አሜን አለኝ ወዳ የማይከዳ ኑሮ ቢሆ ምድረ በዳ ቀረበኝ ሲርቆ አጀበ ሲመተን እና ብየታይ ሰላም በላይ እስቲ እንዴት ነህ ሌሊ ጌታ መልካም ነው ያንቺ የልጅ ነው አንቺ ነው የልጅ ነው አንቺ ወጫ ተጂ ዘበለሱ ስራ ይቀይራል አሜን እና ሰላም በላይ እስቲ አሜን ስራ ይቀየር ይቀየር ህይወት መልካም ይሁን መልካም ነው አንቺ ወስነሽ ለምን ቆይታ እኔ ምን እንዴት ነህ ታቃለህ አንተ እን ስራ እየሰራ ቀንም ደስኛ አይደለህ ማታም ደስኛ አይደለህ ሁሌ ላይ ምን አይመችም አንተ ደስ አይልህ እግዚአብሔር ሆይ በስቲ እግዚአብሔር ሆይ በል እግዚአብሔር ሆይ እኔ አንተ ልጅ ሆኜ በቅዱስ ጊዮርጊስ ፋብሪካ በቢጂአይ ቢጂአይ ነው የምሰራው እዛ ነው የምሰራው የራስ ቤት አሜን የራስ ማኪናዎች አሜን የሥራ ማኪና አሜን የቤት ማኪና አሜን ገና ሆቴሎች አሜን ይኖራቸዋል አሜን አትከስር ነው አሜን እነ ትልቅ ምግብ ቤት አይቻለሁ አሜን እሺ እግሪ እንዲያርግስቲ አርግዚ ላይ ተቃብለ አርግ ያንተ ጉዳይ እቀስ ብሎ ሳይሆን ምልወጣው ጌታ አንተን ባንዴ ይልቀይራል አሜን አንቺ ከልሽ የመጀመሪያ እሱ ያለ አንቺ ሳምንት መቆየት አይችልም ትክክል በእውነት እሱ ማለት ያለ አንቺ ምንም አታ አንቺ ለሱ ሁሉ ነገር ነሽ እኔ አዳል ልበልሽ እውነት ነው የትም አንቺ አትሄጂም ጌታ እዚሁ ይባርክሻል አሜን ህይወት ጀምሪያለሽ አሜን አንቺ አስተዋይ ብርቱ ጠንካራ መካሪ አንቺ ሁሉ ነሽ ለሱ አሜን እንዳትሞክሪ እግዚአብሔር ሆይ በስቲ ስም ይባረክ የባለቤቴ ታሪክ ስለቀየርክ አንቺ ነው አይደል እሺ አውጭ ታፊት በዛ ከተማ ላይ ልሰማ ያለው የታሪኩን ሞት ሽር ያለ ወንጌል ታገለግያለሽ አሜን እኔ ካንቺ ጋር እሆናለሁ አሜን አንቺ ገና ወንጌል የምታገለግይ ያው አዋጅ ተሻረ አሜን አለማየ ምንሽ ነው ባለቤቴ ነው ናይስ ያንለ አለማየ ባለሽ ነው አለማየ ባለቤትሽ ነው ባለቤቴ ነው አሁን የመጀመሪያ ባለቤቴ ከዛ ውጭ እንዴ ላይ አግኝተሻል ከሱ ግን ከቻርች ማት ነው ከልጆች መካከል ምን ተስኖት ይሄው ልጅሽ ነው አዎ ልጅ ናይስ በጌታ እልል ናይስ እዚጋ የገረመኝ ነገር ይሄ ወደዚ እግዚአብሔር ካንተ ጋር ነው አሜን ዘሪውና ዘሪውን ናይስ ጉጭ በል እግዚአብሔር ሆይ በስ እግዚአብሔር ሆይ የምወደው የኔን ነገር ያዝ እስቲ ኤምቢጂ ያዝ በጣም ይገርመኝ ልንገር ነገርን ካንተ እጅ ለማውሰድ የምታገል ሰው ነው ማለት አንተ ካቅም በላይ ሆኗል አስሮኝ ነበር አስሮኝ ሁለት ቀን ሙሉ ባላፍቱ ነው ቤቴ አቅም ያለው ሰው ነው አሁን ሊወስድብህ ነው ታገሰ ታገሰ እኔ ነኝ ማንንም አይወስድብህ እልልታ ለናቱ ኢየሱስ እስቲ ጂን ያርግና የምወደው
Jami watao. Yenen neger. Yenen neger. By Jesusim. By Jesusim. Man nimrsi. Man nim. KJ. KJ. I was the messenger. I was him. የምትወጁ ያንቺ ጉዳይ ከእጅ አይወጣም አሜን የምትወደው ያንተ ጉዳይ ከእጅ አይወጣም አሜን እሺ ነገሬ በሲ ነገሬ ሙሉ በሙሉ ሙሉ በሙሉ እሺ አንዴ ሙሉ በሙሉ በሲ ሙሉ በሙሉ እኔ ለዚህ ጉባኤ ምርኮስ መልስ ያየው ነኝ አሜን ታሪካችሁ ይቀየራል አሜን እዳችሁ ይከፈላል አሜን ኃይላችሁ ይታደሳል አሜን አረ ነገሬ አይበላሽም አሜን አረ የምስራች ነገሬ አይበላሽም አሜን እሺ አንዴ ነገሬ አይበላሽም ነገሬ አይበላሽም እስከዛሬ ያቃታችሁ ጉዳይ አሁን ትወርሳላችሁ አሜን ቤታችሁ ሙሉ ይሆናል አሜን እሺ አሹ በሲ አንዴ አሹ እጅና ወዛ ወዘና ሆነልኝ በሲ አንዴ ሆነልኝ